እውቀቴን ላህል ተማርክም መሀይምነት ብዙ አታውቅም። እንደ ጠቢብ እንደ አዋቂ አትበል ፈጠን ቀደም ቀደም ሻሽ ከማብዛት ከመጠምጠም መማር ይቅደም ብለው ቢሉት ተማር ነው አይቹ ያልተማረ ቢያደርጉት ከኛ በላይ ፉጨት ጉንጭ ማሞጭ ሞጭ ብለው ቢሉት ጎሳ ልብ ቃለ ሰናይ አይደል ያላቸው በእውነት ሲበዛለት ጸጋ እግዚአብሔር በማብዛት ሳይሆን በማሳጠር ዝናሽን ያወደው ታሪክሽን የተረከው የልጅሽን ድንቅ ምስጢር ካስ ከፈይ ዘለቀ ድንግላንዴስ ነው በማርያም አንዴ አድምጭ። አይቻልም እንደ አንቺኑ ባንቺው መለመን አንቺኑ አስጠርቶ አንቺኑ መማጽ ተምሮ ነበር ያ ትልቅ ሰው ዳዶት ነበር ከፍልስፍና እግዚአብሔር አይደል የገለጸለት ፍቅርሽ አይደል የከተበለት እናም ድንግልኛ እመቤት አክሊለ ሰማዕት ምራገ ጸሎት አንደበቴ ጉልስ ቢሆንም ስራ ምግባሬ ቢሆንም ኮሽም የአባቴ ልጅ ነኝና ጣንጢሶ ይጨሰብኝ በዝማሬሽ የተሞላው በልጅሽ ደም የታጠብኩኝ ለሚሰማኝ መስካሪ ነኝ ዛሬም ጎሳ ልቤ ቃለ ሰናያ ባንቺ አግኝቶ መጠሪያውን በልቶ ስጋዬ ልጅሽ በዛ ደላ የውሸት አፎ ወድሻለሁ ሲልሽ ከርሞ ታምርሽን ሲመሰክር ከበሽታው ድኖታም ለዝማሬሽ እንዳልተጋ ለፍቅርሽ እንዳልነደደ ግና ካቡ የምባይ ሆኖ የገነባውን መልሶ ናለ እናቴ ያለን አንደበት ታጥፈው ከበደ ቆይ አንቺ ምን በደልሽ ምን አደረግሻቸው የድህነትን ጌታ ወልድሽ ሰጥሻቸው አንጀትሽ እንደው የእናት አንጀት ሆኖ ያሻማዘ ታዲያ ምን ነክቶት ነው የዘመኑ ትውልድ አታማልድ በሚል ፈሊጥ ከውሾች በታች ራሱን ሄዶ ነው ዳሮንችን አይነኩሽ በከንቱ ይጥልሽ ድንጋይ ቢወድቅብህ ተጎጂው አንተው ነህ አንተ የምትወርቅበት አልቃሹ አንተው ነህ አይደለ ተረቱ የአበው ምክራቸው ከስር መሰረት እኔ ግን ልጅሽን ምስክር አድርጌ ልንገርሽ በአማላጅነትሽ ለምን ታመንሽ ብሎ ቢመጣብኝ ከሳሽ አስር ጊዜ ልሞት ከሆነብኝ ሞት አስር ጊዜ ልጥፋ ከተደረገ ጥፋት ቃል ለሰማይ ለምድር ላለውጥ ላልከዳሽ እናቴ ያለን አንደበት ዛሬ ላላጥፍብሽ ከዳሽ ርቤን ምንድስ ደጋግመሽ ርቤን ሮሮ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 ሮ
ቢሆንም ስራ ምግባሬ ቢሆንም ኩሽም ያባቴ ልጅ ነኝና አጥንቲሱ እየጨሰብኝ በዝማሬሽ የተሞላው በልጅሽ ደም የታጠብኩ ለሚሰማኝ መስካሪ ነኝ ዛሬም ጎሳልበ ቃለ ሰናይ